هبغاري تسنيو يكركر مدركناو دبب هايلة غابريل يهج بيرونا أرتس تي في غار بمتبابر يميزاقاج بتاليا يور إسا قدعوش لي كركر يميكار ببت مدركناو بزاريو لاتي من كراكر ببت ويمي من نقاقر ببت إسا قدع هاقراوي مككر يميلي هونال أني دستات لاهون ندشعو بالالو የሰባዊ መብት ተሟጋች ፖለቲከኛ እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ የፋርማኮሎጂ ዲፓርትመንት ተማሪ ነኝ። ይሄንን ውይይት መራለው ማለት ነው። ከጎኔ ያሉ ሁለቱ ዶክተሮች ዶክተር ንጉሱ አክሊሉ ዶክተር ዘላለም ተሾመ ናቸው። ሁለቱ በዚህ ርዕሰ ጉዳይ ላይ ዶክተር ንጉሱ የሚከራከሩት ሀገራዊ ምክክር ለኢትዮጵያ መጻኢ ዕድል መሰረት ነው ብለው ሲሆን ዶክተር ዘላለም ደግሞ አይ አይደለም ምንም ረብየለሽ ወይም ደግሞ ለውጥም ሊያመጣ የማይችል ጉዳይ ነው ስለዚህ ሌሎች አማራጮች ሊኖሩን ይገባል በሚል የሚከራከሩ ሲሆን በትምርት ደረጃቸውና እነሱን ባጭሩ ለማስተዋወቅ ያክል ዶክተር ንግሱ አክሊሉ የዴስቲኒ ኢትዮጵያ መስራችና ውጥን ሐሳቡን ያቀረቡ ናቸው ማይንድ ኢትዮጵያ ከዚህ በፊትም የሀገራዊ ምክክር ላይ ሲሰራ የነበረ የዛ ማስተባባሪና መስራች ናቸው በኢትዮጵያ ሀገራዊ የምክክር ስራዎች እየተካሄዱ ያሉትና ሁኔታዎችን የማመቻቸት ስራ እየሰሩ ያሉ ሲሆን ዶክተር ንጉሱ አክሊሉ የአካባቢ ጥናትና የአየር ንብረት ለውጥ ኤክስፐርት ባለሙያ ናቸው በቻይናና በአሜሪካ የትብብር ማዕቀፍ ላይ በተለይ የአካባቢ ጥናትን እና ጥበቃን ደግሞ ተመራማሪ አስተማሪ የምክክር መድረኮች በሰላም ላይ በተለይ ግንባታው ላይ በብዛት በሙያ አስተዋጽኦ እያደረጉ ይገኛሉ በአካባቢ ጥበቃ ላይ ከፍተኛ ሚና ተጫውተዋል ስለዚህ በሀገር አቀፍና በአለም አቀፍ ትብብሮች ላይ ሰርቲፊኬትና ምስጋና በተደጋጋሚ ተሰጥቷቸዋል በዩል ዩኒቨርሲቲ ላይ አለም አቀፍ ፌሎ ሆነው ተመርጠዋል እንዲሁም ዶክተር ንጉሱ አክሊሉ በትምህርት ደረጃቸው ከአዲስ አበባ ዩኒቨርሲቲ የመጀመሪያና ሁለተኛ ዲግሪያቸውን በባዮሎጂ ወስደው እዛው በመምህርነት ያገለግሉ ነበር በአካባቢና ስነ ምህዳር ዲፕሎማሲ ከጄኔቫ ከፍተኛ ሰርቲፊኬት ተቀብለዋል እንዲሁም በግሎባል ጎቨርነንስ ከዩኒቨርሲቲ ኦፍ ማሳቹሴትስ በማስተርስ እና በፒኤችዲ እንዲሁም ትምህርታቸውን ተቀብለዋል በተጨማሪም በዚህ በዲያግሎግ አመቻችነት ወይም ፋሲሊቴተርነት ይታወቃሉ ሰው እሳቸውን በዚህ መልኩ ካስተዋወቅኩኝ ዶክተር ዘላለም ተሾመ ደግሞ በመጀመሪያ ከአዲስ አበባ ዩኒቨርሲቲ በፊሎሶፊ በመጀመሪያ ዲግሪ ተመርቀዋል በማስተርስ ዲግሪ ደግሞ በፖለቲካል ሳይንስ ከኦስንበርግ ዩኒቨርሲቲ ኦፍ ጀርመኒ ተመርቀዋል ከዛ ደግሞ በሶስተኛ ዲግሪ አሁንም በፖለቲካ ሳይንስ ከሃምብሎርት ዩኒቨርሲቲ ኦፍ በርሊን ከጀርመን ግራጁዌት አርገዋል አሁን ደግሞ በደብረ ብርሃን ዩኒቨርሲቲ በሶሻል ሳይንስ እና የሰዎች ወይም ደግሞ ሁማኒቴሪያል ኮሌጅ ላይ መምህርና አስተባባሪ ናቸው ከዩሮፓና ከአሜሪካ እሳቸውም የፖለቲካ ሳይንስ ማህበር አባል ጭምርና ኤክስፐርት ናቸው የዘላለም የዲሞክራሲ ማዕከል መስራችና በዛ ላይ ደግሞ በአመራርነት ያገለግላሉ የሀገራዊ መግባባት በሀገራችን እንደሚታወቀው ለመጀመሪያ ጊዜ ነው የሚካሄደው ጊዜውም ደግሞ ለሶስት አመት ጊዜ ገደብ ተሰጥቶት አሁን የዝግጅት ሁኔታው ተጠናቆ ህዝብን የማወያየት በዚህ መልኩ የማወያየት ሂደቶች ተጀምረዋል ስለዚህ የተለያዩ ባለድርሻ አካላት በዚህ ሀገራዊ ምክክር ላይ ህዝቡን ጨምሮ ፖለቲካ ፓርቲዎች የሲቪክ ሶሳይቲዎች እና የተለያዩ ሴክተሮች ተቋማት በዚህ በሀገራዊ ምክክር ላይ መሳተፍ ይገባቸዋል የሚል መርህ አለ ሰው የዚህን የዝግጅት ጊዜ መጠናቀቁን ተከትሎ እኛም በዚህ መልኩ ማህበረሰቡ ስለ ሀገራዊ ምክክር ከሌሎች ከዚህ ከድርድር ከውይይት ከተባሉት ከሌሎች ይልቅ
من عينت اندمتانا تقاميتا عالو ويس من سقودات استغمو يزولي متا يشلالي ميلاو النقر بس فيو يمنا يو يهونال يهي اقراوي مككر بزو قباعاتو تشن يمي تأييك لوجيستيك يمي فلق يساو حايل بزو قنزب يمي فسبتنا ونا إنيا ياندان داتشن يهي راسا تشنن حساب زالي مدمر ويما تأمري نور بنال مالتنا سلازي بزيهو مسارت يما جمريو تكاراكاريا تشن دكتور نقصو أكليلو نومي هونوت دكتور نقصو أكليلو ودى بوديمو غابزات شوالا ود أباتو تشي ناتو تشي وندمو تشي ندومو تشي بتام دستنغاني زاري بمكا كلاتشو سلالو لالفو تبركات تامتات سسراب بتي نبرون በነገር ዛሬ ልከራከር በፊት ለፊታችሁ ቆሚያለሁ አገራይ ምክክር ለኢትዮጵያ መጻዊ እድል መጻዊ እድል መሰረት ነው የሚለውን ሐሳብ ይዤ ነው የምከራከረው ለዚህ ደግሞ የሚጠቅሙኝና አንዳንድ የመከራከሪያ ሐሳቦች አቀርባለሁ በመጀመሪያ ደረጃ ምክክር ውይይት ባህላችን ውስጥ ያለ ነገር ነው ኢትዮጵያ ውስጥ ከ90% በላይ 95 ቁጥሩን ልሳሳት ይችላል በላይ አማኞች ነን በፈጣሪ እናምናለን በፈጣሪ እናምን ሰዎች በጠቅላላ ባሉን ቅዱሳት መጻሕፍት ላይ ምክክር ይቅርታ እርቅ የሚባሉት ነገሮች ገዢ ሐሳቦች ናቸው ነገር ግን ፖለቲካችን ከሃይማኖቶቻችን እና ከባህሎቻችን ሳይሆን በአብዛኛው ከአውሮፓ የተቀዳ ስለሆነ ይሄንን ባህላዊ እሴቶቻችንን በሚገባ እንዳንጠቀም መንፈሳዊ እሴቶቻችንን በሚገባ እንዳንጠቀም ስላደረግን ፖለቲካው በዋናነት ጨቋኝ በጣም ገዢ የሆነ ሐሳብን የማያስተናግድ የተለየ ሐሳብን የማያስተናግድ አድርጎናል እንጂ ኢትዮጵያውያን በባህላችን በጣም በርካታ በወሎ እዚህም ሸዋ ውስጥ የትም ቦታ ብትሄዱ በርካታ ይሆኑ የምክክር ባህሎች የውይይት ባህሎች ግጭትን የተለያዩ ችግሮችን የሚፈቱበት ብዙ መንገድ አባቶቻችን እናቶቻችን አስተላልፈውልናል ስለዚህ ምክክር የሚለው ነገር አሁን በአዋጅ ተቋቁሞ ተቋም ይሰጠው እንጂ እኛ በማህበረሰብ ውስጥ እስካሁን ድረስ ብዙ ችግሮቻችንን ምንፈታው በምክክር ነው በዛፍ ዙሪያ ከበን ሰርክል ሰርተን ክብ ሰርተን የምንፈታቸው ብዙ ችግሮች አሉ ግን እንዳልመታደል ሆኖ ፖለቲካችን ከዛ ብዙ የቀዳው ነገር የለምና ብዙ ችግር ስናስተናግድ ቆይተናል በኢትዮጵያ ውስጥ ለምሳሌ 50% ገደማ የሚሆኑ የፍትህ ፍላጎቶች የሚሟሉት በሽምግልና ስርዓት ይሄ የተረጋገጠ ጥናት ነው ምነግራችሁ የኢትዮጵያ የፍትህ ስርዓት ያሉትን የፍትህ ፍላጎቶች በሚገባ ይሄ መደበኛው ፍርድ ቤት ፖሊስ ጣቢያ ማረሚያ ቤቶች የሚባሉት ሁሉንም የፍትህ ፍላጎቶች ማርካት አልቻሉም አይችሉም እና አሁን የፍትህ ፍላጎታችን በመደበኛ ሁኔታ መርካት ስለማይችልና እንደውም በዋናነት በልማዳዊ በባህላዊ መንገዶች የሚፈታ ስለሆነ ይሄን ባህላዊ ስርዓት እንዴት አጠናክረን እንሂድ እንዴት ከመደበኛው ስርዓት ጋር እናስተሳስረው የሚለው ነገር ከፍተኛ ትኩረት አግኝቶ አሁን እየተሰራ ይገኛል ስለዚህ ምክክር ለኛ ደማችን ውስጥ ያለ ውስጣችን ያለ ነገር ነው አዲስ ነገር ከውጪ የቀዳነው ነገር አይደለም በቅርብ ታስታውሱ እንደሆነ እንደው በጣም ተቃሚ ስለሆነ እንደምሳሌ ብናገረው ጥሩ ነው ብዬ ነው ጋሞ አካባቢ 40 ምንጭ አንድ ችግር ተከስቶ ወጣቶች በጣም ተቆጥተው የተለያዩ የግለሰብ ሆቴሎችን እና አንዳንድ ተቋሞችን ለማፈራረስ ሲሄዱ የጋሞ ማህበረሰብ በተለመደ ባህላዊ መንገዱ ሽማግሌዎች እርጥብ ሳር ይዘው እጆቻቸውን ዘርግተው የሚሉትን ነገር ብለው መጀመሪያ ሆቴሎቹን ከማፍረሳቸው በፊት እኛን አፍርሱን እና ሄዱ እኛን ግደሉን ብለው ሲናገሩ እነዛ ሽማግሌዎች በዚያ አካባቢ የነበራቸው ተቀባይነት መልካም ስለነበረ ወጣቶቹ ያንን ሰምተው ዝም አሉ። እዛ ቦታ የተከለከለው ግድያና ጥፋት እንዴት አድርጎ ጥሩ የሰላምን ዘር እንደዘራልን ታያላችሁና ይሄ እንደው ለምሳሌ አክል ነው እንጂ በብዙ ስፍራዎች እንዲህ አይነት ሲዳማ ብትሄዱ አፊኒ የሚባል ባህል አለ አማራ ክልል ብትሄዱ የተለያዩ እንደዚህ አይነት ባህላዊ ስርዓቶች አሉ ኦሮሚያም ሶማሌም ክልሉ አፋርም ሁሉም ቦታ እና በርካታ እንዲህ አይነት ሀብታም
ሴቶች አሉን ለማለት ፈልጌ ነው። እኛ ደግሞ ከአባቶቻችን መማር ካልቻልን አባቶቻችን እናቶቻችን ችግሮቻቸውን የፈቱት በጠመንጃ ፈሙዝ አይደለም በዱላ አይደለም ባብዛኛው ያ ነገር የለም ማለት አይደለም። ነገር ግን ሁሉንም ነገር በጠመንጃና በጉልበት ንፍታ ቢሉ ኖሮ አገር አይቀጥልም ነበር፣ ማህበረሰብ አይቀጥልም ነበር። ማህበረሰብ የቀጠለው ዛሬኛም ተወልደን ልጆች መውለድ የቻልነው ያንን የማህበረሰብ እሴት ይዘን መቀጠል የቻልነው ማህበረሰቡ በይቅርታ በእርቅ በውይይት የሚያምን ስለሆነ ነው። እና አባቶቻችንን አያቶቻችንን መካድ ያለብን አይመስለኝ፣ የነሱን እሴት ተከትለን መሄድ አለብን። ሁለተኛ ማቅረብ የምፈልገው ነገር ምን ያልሞከርነው ከምክክርና ከእርቅ ሌላ ፖለቲካችን ምን ያልሞከረው ነገር አለ? ሁሉንም ነገር እኮ ሞክረናል፣ ተጋድለናል፣ ብዙ ቂምና በቀል ቋጥረናል። ያላደረግነው ነገር የለም። በፖለቲካችን የፖለቲካ ችግሮቻችንን ለመፍታት ያልሞከርነው ብቸኛ መፍትሄ ምክክር ብቻ ነው። ቅድም እንዳልኳችሁ ከባህላዊ ስርዓቶቻችን ወደ ፖለቲካው መውሰድ አልቻልንም። በዛ ምክንያት ብዙ ዋጋ አስከፍሎናል፣ ብዙ ትውልድ አስከፍሎናል፣ ብዙ ጦርነት እርስ በርስ ተዋግተናል። ስለዚህ ያልሞከርነው አንድ ነገር ምክክር ነው። እሱን ማድረግ አለብን። ቅድም እንደተናገርኩት ደግሞ በርካታ ጥሩ ልምዶች አሉን። ከዚህ አንጻር የደርግ ስርዓት ይሄንን ነገር ለመረዳት 17 ዓመት ነው የፈጀበት። ሌተና ኮሎኔል ብርሃኑ ባይ በጻፉት መጽሐፍ ላይ ሲናገሩ ምን ይላሉ? ደርግ ሊወድቅ አንድ ወር ሲቀረው የሰላም ኮሚሽን ለማቋቋም ውሳኔ ወሰነ። ግን ያን ጊዜ የተባለው ምንድነው? ሰርገኛ መጣ በርበሬ ቀንጥሱ ነበረ። ብዙ የፖለቲካ ፓርቲ አባላት የነበሩ ሰዎች የነበሩባቸውን የፖለቲካ ፓርቲዎች በተለይ ከ1966 አብዮት በኋላ የነበሩባቸውን ፓርቲዎች አጠቃላይ አካሄድ ሲገመግሙ ብዙ መጽሐፍት ጽፈዋል፣ ብዙ ነገር መክረውናል። ከመከሩን ነገር በጣም አስኳሉ ጉዳይ በፓርቲዎቻችን ውስጠ ፓርቲ ዲሞክራሲያችን ውስጥ ውይይት የሚባል ባህል አልነበረም። ያ ብዙ ዋጋ አስከፍሎናል። እርስ በርስ ተጫርሰናል። እንደገና ተመሳሳይ ሀሳብ ካላቸው ከሌሎች አካላት ጋር አብረን ተጣምረን እንዳንሰራ፣ ህዝቡን ወደ ሰላምና ልማት እንዳናሻግረው አድርጎናል ብለው ብዙ ምስክር ትተውልን አልፈዋል። ብዙ መጽሐፍት ከዚህ አንጻር ተጽፈዋል። ሶስተኛ፣ ይህም ተመሳሳይ ሀሳብ ነው። እስካሁን ድረስ የምንዘራው ዘር የቂም ዘር፣ የበቀል ዘር፣ አንዱ አንዱ ላይ መነሳት ዘር ነው። አሁን እያጨድን ያለ ነው። በእኔ አመለካከት እስከ ዛሬ ድረስ በፖለቲካ ስርዓት ውስጥ የዘራነውን ዘር ነው። አሁን የእኔ ክርክር ደግሞ ምንድን ነው? እስቲ አሁን ደግሞ የቂምና የበቀል ያለመቀባበል ያለመደማመጥን ዘር መዝራትን አቁመን እስቲ መደማመጥ፣ መቀባበል፣ ጥሩ ግንኙነታችንን ማሻሻል ላይ ዘር መዝራት እንጀምርና ለልጆቻችን እኛም ደግሞ ምናልባት እስቲ የዚህን የፍቅርን የመቻቻልን የመልካም ግንኙነትን ዘርተን ያንን ነገር ለማጨድ እንቻል። በእኔ እምነት አሁን የተቋቋመው አገራዊ ምክክር ኮሚሽን የምክክር ሀሳቦች በጠቅላላ እንዲህ አይነት መልካም ዘሮች ናቸው፣ ወደፊት መልካም ነገር እንድናጭድ ሊያደርጉን የሚችሉ። በነገራችን ላይ የተለያዩ የውይይት ወይም የምክክር ስራዎችን ስንሰራ አንድ በጣም የተገረምኩትን ነገር ልንገራችሁ። የዴስቲኒ ኢትዮጵያ 50 ሰዎችን ሰብስቦ 25 አካባቢ የፖለቲካ ፓርቲ መሪዎች ናቸው። ስናነጋግራቸው በጣም የደነገጥኩት ከ10 አካባቢ የሚጠጉ ተቃዋሚ ፓርቲዎች የነበረውን መንግስት ተቃውሞ አስመራ ቁጭ ብለው አንድ ቀን ቁጭ ብለው ተነጋግረው ያውቁ። ግን ሁሉም አንድ መንግስት ነው የሚዋጉት። ይሄን ያክል ነው የፖለቲካ ባህላችን ውይይት ጠልነቱ። እና ምክክርን ወደ ፖለቲካችን ካላስገባን አሁንም የግጭት አዙሪት፣ የበቀል አዙሪት፣ የቂም አዙሪት ውስጥ ነው የምንገባው። በማንኛውም አገር ታሪክ ችግሮቻቸውን በሰላማዊ መንገድ የፈቱ አገሮችን ታሪክ ብንመለከት፣ በኋላ ጊዜ ካለ አንዳንድ ምሳሌዎች ጠቅሳለሁ፣ የግጭት አዙሪትን፣ የቂም አዙሪትን፣ የበቀል አዙሪትን በጥሰው መውጣት የቻሉት በጠመንጃ አፈሙዝ አይደለም። የጠመንጃ አፈሙዛቸውን አስቀምጠው እንመካከር፣ እንነጋገር፣ እንደማመጥ ባሉ ጊዜ ነው። እዚሁ ቅርብ ያሉ አገሮች እንደ ሩዋንዳ፣ እንደ ደቡብ አፍሪካ ያሉ አገሮች ለዚህ ጥሩ ምሳሌዎች ናቸው። የሆነ ሰዓት ላይ ጠመንጃችን ወደ ታች መቀመጥ አለበት እና በምክክር ይህንን የግጭት አዙሪት የመፍታት ነገር ማምጣት አለብን።
ليلا من نجر مفلج ونجر إيه إن النجر سن النجر يتمنيت هاوي نجر عدل بيتو بيا قدم دال قاتش ببهلاوي سرعته تشاتشن ميهن بليلوش بمناو قاتش بركات تاجروش بزو بقولم دوتش النظام بقولم دوتش أمتهن إثيوبيا أست زلاك السلام النامتا يميلو نجر نوهن يمن تيجوت ياكي سلامن كفل لجن سلامو من ديزل كفل لجن إيه سلامن بتأمن جافه مز مامتا تيجالا جن ميكوي سلام عدل لمسو يميكوي سلام كفل لجن مككر عينتنا مفتينه يا له مككر سلامن سلامن مامتا تيجالي هنا بقول بس أفرو نجر جن سلامن مازلك عيتشال من دجنا يفندا دجنا يا قرشة أجرات شنن تولدونم هلو ودم ما برا الكيتنا ودم ما برا كي من نابكال يمرع سلزي مككر أجرام مككر لا أجرات شن متعي الدل بتأم كفتنا يهونا منا يميتشات سنو مسارتنا بيجي أمنا له سلاد دم تأتشين بتأم مسكنا يتسعتين يكر كراسب يتكبروا واتشن عندنا كرون يتكايد يالو هاجراوي مككر ليتوبيا تالك تسفان يزولات يمي متا عندال هنا ما سايتنا اينا نبلا ما سايت عرات سقاتو تشين مكناتو تشين لما اقرب لما اقرالو جمريا يتكايد يالو هاجراوي مككر لتشغرو تشاتشن فتو مدانيت على مونو لما سيت ما كرو يا غراوي مككرو غبو ما قرشاو من اندونه بغلط سلام ما ناق غبسل اندو ويم وات وي وانت تو اتشيف عند نغر ادركن لندرس يعني نغر سنادرك لندرس ياسبنو يتقانو من لما رك السن على ما بقلت على ما وقعت بتأم بتأم سليم يا ساسبين بقلت دكتور نجوسو عندالوت هجراوي مككر عند ما برسا يا لوبتن شجروج من تأجون بملايات أمراج أصاب بمعقرب النزان شجروج لما فجأ يتكلم بات إيه نبلا مارك هاجراوي مككل بتأم بتأم أسفل لاجين ده هنا آمنا لو إيه نم يارجو يالو أكالات تشن كوميشنون نا سفيون إز بجمرو لما نك لما سكنا تفل لقالو نقدر قد أواجو يا أسرار سلسلة مستمي بارو يجيبون على البالا أمارنا አገራዊ ምክክሩ የሚካሄደው የሐሳብ ልዩነትና አለመግባባትን ለመፍታት ነው ይላል። ከዛም ደግሞ አገራዊ ምክክሩ ከተደረገ በኋላ ኮሚሽኑ ምክር ሐሳቦችን ለአስፈጻሚው የመንግስት አካልና ለህዝብ ተወካዮች ምክር ቤት ያቀርባል ይላል። ኦኬ እዚህ ጋር ነው ጥያቄ። ኦኬ አቀረበ እንበል ካቀረበ በኋላ ምን ቢደረገው? አሁን ባስከዳጅነት በግልጽነት ምንም እናቀው ነገር የለም። ከዛ በኋላ ምን ሊደረግ ይሆን? ኦኬ ብስኪ ዝም ብለ መላምት እናስ። ከዛ በኋላ አዲስ ገ መንግስት በአዲስ ማህበራዊ ውል ለማቋቋም ሌላ ኮሚሽን ሊቋቋም ነው? ወይስ የተወሰኑ የህገ መንግስቱን አንቀጾች እንዲሻሻሉ ለፌዴሬሽን ምክር ቤት ሊመራ ነው ወይስ አሁን ያሉት የፖለቲካ ኤስታብሊሽመንቶች ማለትም ፖለቲካል ፓርቲዎች የህዝብ ተወካዮች ምክር ቤቱ እንዲሁም የምርጫ ህጉ ፈርሶ አዲስ ስር ነቀል ዲሞክራሲያዊ ስርዓት ለመትከል ታስቦ ነው ወይስ የሽግግር መንግስት ሁሉን አቀፍ የሆነ ሽግግር መንግስት ለማቋቋም ነው ከዛ በኋላ ወይስ አንዳንድ ሀገሮች ላይ
عند السودان عند اليمن يالو هاجروش لا ينداينو يالو جاجي منغست امي فلغاچون اجنداوچ وستو ما يفلغاچون ودغون بمتاو عند فلغا لا يراغاو نو هي هي بغلص منم مناقاو نغر بالمنورو غبو سلاما يتاوق هي عندنيا مياسسبين غوتين ሁለተኛ ኮሚሽኑ ባለፉት አንድ አመት ተኩል እየሰራ ያለው አሰራር አሳታፊ አለመሆኑ ነው። የነንም ስል በተለይ የሚያሳስበኝ እኔ ዲጂታል ቴክኖሎጂ አጠቃቀሙ እጅግ በጣም አናሳ መሆኑ ነው። ዜጎች የሚወያዩበት አሳባቸውን እንደግባት የሚገልጹበት መረጃ የሚለዋወጡበት ችግር ሲኖር ለኮሚሽኑ በቀጥታ የሚነግሩበት አስፈላጊ ሲሆን ደግሞ የኮሚሽኑ ባለ ስልጣናት ግብረመልስ የሚሰጡበት የመልካም ተግባቦት የሚፈጥር መልኩ የተዘጋጀ ዲጂታል ዌብሳይት እንኳን የለው። እነዚህ ነገሮች ቢኖሩ ግን የበለጠ አሰራሩን ግልጽ ተደራሽ እና አሳታፊ ያደርገው ነበር ያለው። ይሄ ያለመሆኑም በጣም ያሳስበኛል። ሌላው በሶስተኛ ደረጃ ላነሳ መፈልገው ይሄ ሀገራዊ ምክክር ያለንበትን የኢኮኖሚ ቀውስ ችላ ያለ ሁላችንም እንደምናውቀው አብዛኞቻችን በተለይ መምህራን መንግስት ሰራተኞች ጥረተኞች በየለቱ ከሚያጋሽብ ገበያ ጋር እየታገልን ነው የምንኖረው። በተለይ የምግብ እና የኃይል አቅርቦት ጋር የተያያዙ ሸቀጦች ዋጋ በየለቱ ይጨምራል። የኛ የመግዛት አቅም ደግሞ እንደዛው ያነሰ ነው። የሀገሪቱም የተከተለች ያለችው የገንዘብ ስርዓት ይህን ችግር የሚፈታ ሆኖ አልተገኘም። ይሄው ሆኖ ሳለ ሀገራዊ ምክክር ኮሚሽኑን የሚመሩ ሰዎች ወይም ይህን የሚያሳልጡ ሰዎች አስቀድሞ ከመጀመሩ በፊት ወይም አሁንም ከተጀመረ በኋላ በገበያው ላይ ከፍተኛ ሚና ከሚጫወቱ አካላት ጋር በተለይም ከንግዱ ማህበረሰብና ካለማቀፍ የገንዘብ ተቋማት ጋር በመወያየት በመደራደር ይሄ ውይይቱ እስከሚያልቅ ድረስ የተረጋጋ ገበያ መፍጠር ነበረበት። ይሄን ባለመደረጉ በጣም የሚያሳስበኝ ጉዳይ ምንድነው? ህዝቡ የፖለቲካ ፍቃደኝነቱን የፖለቲካ ተነሳሽነቱን ይቀንሷል። ከትኩረቱ ወደ ገበያ ይሆናልና ሶስተኛ ነጥቤ ነው። አራተኛ ነጥቤ ደግሞ አሁን ስልጣን ላይ ያለው ወይም ባለፉት 30 አመታት ኢህአዲግ ብልጽግና የሚባለው ማለት ነው እሱ እያሳየ የኖረው የፖለቲካ ባህል የፖለቲካ ባህሪ እንደዚህ አይነት ሀገራዊ መግባባቶችን ለመፍጠር የሚያስችል ነው ወይ የሚል ተወሰነ ጥያቄ ለማንሳት ፈልጋለሁ። እዚህ ጋር ልታስተውሉኝ የምፈልገው ይህ ሀገራዊ ምክክር እየተካሄደ ያለው የአደራ መንግስት ወይም የሽግግር መንግስት ተቋቁሞ አይደለም። ይህ ምክክር እየተካሄደ ያለው በምርጫ ያሸነፈ ያውም በፍጹም የበላይነት ከ11 ወንበር ውጪ ፓርላማ ውስጥ ያሉ ወንበሮች በሙሉ የአንድ ፓርቲ ናቸው። በእንደዚህ አይነት መልኩ ያሸነፈ የላዕላይነት ስሜት የሚሰማው መንግስት ባለበት ይህም መንግስት ስልጣን በያዘበት ሁኔታ ነው። ይህም በመሆኑ አንድ በጣም የሚያሳስበን ጉዳይ አለ። ያ ምንድነው? ይህ ትልቅ መንግስት ይህ ስልጣን ላይ ያለ መንግስት ይህ ምናልባትም ባለፉት 30 አመታት ብዙ ፖለቲከኞቹ በስልጣን ላይ ያለው መንግስት ከሌሎች ትንንሽ ፖለቲካ ፓርቲዎች ጋር ራሱን በእኩልነት አይቶ ራሱን በእኩልነት ስሜት ገዝቶ ለመወያየት ሐሳቦችን ለመወያየት የሚያስችል ሁኔታ አለ ወይ ብዬ ጠይቃለሁ። ይህም ብቻ አይደለም። አንዳንድ ከዚህ ጋር የተያያዙ የሰብአዊ መብት አያያዝ ላይ አሁን ያለንበት የሀገራችን ሁኔታ ወቅታዊ ሁኔታ እንደሚገልጸው ከነጻነት ምህዳሩ ጋር የተያያዙ ጉዳዮችን የብዙ ፖለቲካ ፓርቲዎች ለመሳተፍ
ያላቸውን ዳተኝነት ወይም ቸልተኝነት ግንዛቤው ስናስገባ ስቲል በትጥቅ ትግል እየታገሉ ያሉ አካላቶች ባሉበት ሁኔታ እንዲህ አይነት ኮሚሽኖችን ደግሞ ታሪካቸው ዞር ብለን ስናይ የነበራቸው ልምድ ባህል ስናነሳል አሁን የተደረገ ያለው ሀገራዊ ምክክር ለሀገራችን ትልቅ ተስፋን ይዞልን የሚመጣ ሳይሆን ፋይዳው ብዙም እንደምናስበው ላይሆን ይችላል ብዬ ያልኩት በእነዚህ ምክንያቶች ነው። አመሰግናለሁ። በመሰረቱ ምንም አይነት ውጥን ያገሪቱን ስብስብ ችግሮች የሚፈታ አስማታዊ መፍትሄ ነው ይሄ እኔም አላምንም። ነገር ግን የኔ ክርክር ምንድነው እስካሁን ድረስ ያልሄድንበት ያልተለመደ መንገድ ነው። በዚህ መንገድ ብንሄድ ደረጃ በደረጃ ያገሪቱን ችግሮች ወደ መፍታት እንሄዳለን የሚል እምነት አለኝ። አንዳንድ አገሮች ያገራይ ምክክር እንኳን አድርገው ባልተሳካ ጊዜ ደግመው አድርገውታል። አንዱ ሲወድቅ እንደገና አርመው ይሄዳሉ። ለምሳሌ የደቡብ አፍሪካን ታሪክ ልነግራችሁ ይችላል። ቱኒዚያ አራት ጊዜ ነው በአራተኛው ነው የተሳካላቸው። ደቡብ አፍሪካ በሶስተኛው ነው የተሳካላቸው። ነገር ግን ከእያንዳንዱ ሂደት የሚታረመው ነገር እያያዙ ይሄንን አስተካክላለን ይሄንን እንጨምራለን እንቀንሳለን ይያሉን ይሄዱት የሚቀርቡባቸውን የተለያየ ቀሳዎችና ስጋቶች ይያዩ። እኛ ሀገር እንደዚህ 3 4 ጊዜ ባንደጋግመውና አሁን በአንደኛው ቢሳካልን ደስታዬን አልችለውም። የኔ ሚና እንደ ኢትዮጵያዊ ዜጋ ይሄ ነገር እንዲሳካ ስራውን ለመንግስት ብቻ ሳልተው ስራውን ለፖለቲካ ፓርቲዎች ብቻ ሳልተው እንደ አንድ ተቆርቋሪ ዜጋ ማድረግ የሚጠበቅብኝ ነገር ማድረግ ነው። ሌሎችንም ሰዎች እናንተንም ጭምር የማበረታታው ይሄንን ነው። የዶክተር ዘላለም ያነሳቸው ሐሳቦች የጥሩ ሐሳቦች ናቸው። የአውድ ጉዳዮች የፖለቲካ አውድ ጉዳዮች አንስቷል። የአንዳንድ የሂደት ጉዳዮች ይሄንን ስራ ሊያውቁ ይችላሉ ያላቸው በጣም ትክክል የሆኑ ስጋቶች ናቸው። ነገር ግን በእኔ እምነት ለምሳሌ የትምርት ስርዓቱ ላይ ችግር አለ ብለን ትምርት አያስፈልግም ማለት አንችልም። የጤናው ስርዓት ላይ ችግር አለ ብለን ሆስፒታል አያስፈልግም ማለት አንችልም። ከኛ የሚጠበቀው ስርዓቱ ላይ ያሉትን የአውድ ችግሮች ይሁን የሂደት ችግሮች ፖለቲካዊ ችግሮች እየፈታን ደረጃ በደረጃ እየሄድን ያ ዘርፍ መስጠት የሚችለውን ጥቅም እንዲሰጥ ማድረግ ነው። ምክክሩንም እኔ የማየው እንደዛ ነው። አሁን ችግሮች የሉትም ሁሉም ነገር በጥሩ መንገድ ነው የሚሄደው ብዬ አላስብም። አንዳንድ ይሄ ምክክር ካለቀ በኋላ መንግስት ምንድን ነው የሚያደርገው የሚለው ነገር እኔ ትንሽ ዶክተር ዘላለም ጋር ማልስማማው ሙሉ በሙሉ ይሄንን ሂደት የመንግስት በመንግስት ባለቤትነት መንግስት ብቻውን የሚቆጣጠረው እኛ ሌሎች ኢትዮጵያውያን ምንም ሚና የሌለን አድርጋ ላይ ትልቅ ሚና መጫወት እንደምችል አምናለሁ። ለምሳሌ ይሄ የአገራዊ ምክክር እንዲጀመር ትልቅ ጥረት ካደረጉ ውጥኖች የኛ አንዱ ነው። ዴስቲኒ ኢትዮጵያ ማይንድ ኢትዮጵያ ያንን ነገር መንግስትም ሌሎችም የፖለቲካ ፓርቲዎች ግምት ሰጥተውት ጠቃሚ ነው ብለው ሲያስቡ ነው አገራዊ ምክክር ኮሚሽን የተቋቋመው። እና እንደ ኢትዮጵያውያን ሁሉንም ነገር ለመንግስት ተን መንግስት አፍራሹም አዳሹም መንግስት ነው ብለን ሁሉንም ነገር ለመንግስት እምነቱ አይመስለኝ መተው ትክክል ነው ቢያላምን የሚታረሙ ነገሮች ሲኖሩ ቀርቦ ያን የሚታረም ነገር ማስተካከል ያስፈልጋል። ከአላማ አንጻር ከዚህ ከሀገራዊ ምክክር ኮሚሽኑ አላማ አንጻር የቀረቡት ነገሮች አዋጁ ላይ እኔ እንደውም ከዶክተር ዘላለም ጋር ትንሽ የምቃረ ነው። አዋጁ ላይ ወደ አላማው ብላችሁ ብትመለከቱ አዋጁ ይሄው እጄ ላይ አለ። ከ10 የሚጠጉ የተለያዩ አላማዎች ናቸው። እንደውም ብዙ አላማ ነው ያለው። በጣም አምቢሽስ ነው ነው ብሎ እኔ እንደውም በጣም ብዙ ዝርዝር አላማዎች አሉት። በየትኛውም ሀገር ሀገራዊ ምክክር ሲካሄድ 3 መሰረታዊ አላማዎችን ነው የፈጸመው በሌሎች ሀገሮች። አንደኛው ሰላምን መገንባት፣ ይሄ አንዳንድ የተፈጠሩ ግጭቶችን መፈወስ ነው። ሁለተኛው የህገ መንግስትን ማሻሻል የሚል ነው። ሶስተኛ የፖለቲካ ተሐድሶ የተለያዩ አይነት የፖለቲካ ተሐድሶች ማምጣት ነው። እኔ አሁን ስመለከተው እዚህ አላማዎቹን በዝርዝር ስመለከት ሁሉንም ነገሮች አያቻለሁ እዚህ አላማዎች ውስጥ የተዘረዘሩት ውስጥ እና
እንደውም በጣም አምቢሽስ ነው ትልቅ ተስፋ ነው እዚህ ጋር ያረጋው ምናልባት እሱን ባናገኝ የሚል ፍርሃት አለኝ እንጂ አላማው ላይ ብዙ ነገር የለኝ አሰራሩ አሳታፊ አይደለም ኮሙኒኬሽን ላይ ችግር አለ ነገር ግን አሁን ለምሳሌ እኛ ያደረግን ያለነው ነገር ኮሙኒኬሽኑ ላይ ያለውን ችግር በተደጋጋሚ ያስተዋውቀን አሁን ፌስቡክ ላይ አይታችሁ ከሆነ ከመቼውም ጊዜ ልክ ከህዝቡ ጋር ቀርቦ የመነጋገር ነገር ጀምሯል ኮሚሽኑ የተሳታፊዎችን አመራረጥ ምናን በተመለከተ ያለው ነገር ደግሞ እሱ ጊዜ የሚወስድ ነገር ነው አሁን በአራት ክልሎች ላይ ኦሬዲ ተሳታፊዎችንና አጀንዳዎችን የመለየት ስራ ኮሚሽኑ ሰርቷል እሱን ቆም ብሎ ገምግሞ በሚቀሩት በሌሎች ክልሎች ላይ አጀንዳና ተሳታፊ እንዴት ይለይ የሚለው ላይ የጠቃሚ ምክሮችን መለገስ ይቻላል እኔ በእኔ እምነት እንዳየሁት ጠቃሚ ምክር መለገስ እስከቻልን ድረስና መክፋት እስከቻልን ድረስ ኮሚሽኑ ያሉትን ድካሞች ያረመ መሄድ እንደሚችል ነው እኔ ትዝብት በመጨረሻ መናገር ምፈልገው አሁን አገሪቱ ምታልፍበት ነገር ቀደም ዶክተር ዘላለም የተናገረው ትክክለኛ ትንታኔ ነው ያሉት በተለያየ ቦታ ያሉ ግጭቶች የሰብአዊ መብት ጉዳዮች የሚነሱ ምናምን አሉ። በኔ ንባብና በኔ ልምድ የተለያየ አገሮች ለምሳሌ 17 አገራዊ ምክክሮችን ያጠና አንድ ጥናት እንደሚለው ከ17ቱ አገራዊ ምክክሮች ውስጥ 12ቱ ልክ አሁንኛ የምናልፍበት አይነት ግጭቶች የትጥቅ ትግል ኢቭን ጦርነት ያለባቸው ሀገሮች ውስጥ ሁሉ ያ ነገር እየተካሄደ ያለ ምክክሮች ይካሄዱ ነበር። ጦርነቱ እስኪቆም ድረስ የትጥቅ ትግል እስኪቆም ድረስ እንጠብቅ ምክክሩን በሚለው ነገር እኔ አልስማማም። ያ ነገር ይሆነ እንደውም አንዱ አላማችን እንዲህ አይነት የትጥቅ ትግሎችንና ጦርነቶችን እንዴት ማቆም እንችላለን የሚለውን ነገር ማሰብ ነው። የኢኮኖሚ ቀውስን የሚለው ነገር እኔ የኮሚሽኑ ማንዴት አይመስለኝም በእኔ አመለካከት የኢኮኖሚ ቀውስን ችላ ብሏል የሚለው የኮሚሽኑ ማንዴት በአዋጅ የተሰጠው ማንዴት ያንን አያጠቃልልም እና እሱን ለሌላ መንግስት ለወከለው ለሌላ አካል የምንሰጠው ኃላፊነት እንጂ ለኮሚሽኑ የምንሰጠው አይደለም። አመሰግናለሁ። ሁላችንም እንደምናቀው አሁንም በድጋሚ መናገር እንፈልጋው ውይይት ሀገራዊ ውይይት የሚካሄደው አንድ ሀገር ውስጥ በተደጋጋሚ ለተደረጉ ግጭቶች የነዛ ግጭቶች ሶርሱ ዋን መንስኤው ምንድነው ብለን ለመለየት ከለየን በኋላ ደግሞ አማራጭ ሐሳቦችን የነዛን የሚፈታ ሐሳብ ለማምጣት ከዛ ካመጣን በኋላ ደግሞ ኦኬ የሆነ ምክር ሐሳብ ይዘጋጃል ከዛ ያንን ደግሞ ለሚፈጽሙ አካል ማስተላለፍ አሁን ግብ ብዬ ቀደም ሳስቀምጥ እሳቸው የተቀሳቸው ኦብጀክቲቭ ተብለው አዋጁ ላይ አሉ። ግን እነሱ አይደለም ግብ ሲል ምን ልንደርስበት የፈለግነው ምንድነው ከዛ በኋላ ምንድነው የሚሆነው ይሄ አለመገለጹ የሚያሳስበኝ ለምንድነው ሱዳንና ጎረቤታችን ሱዳንና የመን እንደዚሁ ሀገራዊ ምክክር አድርገው አዋጃቸው ላይ አስቀድመው ሊደርስበት የፈለጉትን አንድ ሰው ከዚህ ተነስተው እዚህ ጋር ሲሄድ ሊደርስበት እዛ ጋር እንደሚደርስ ኦኬ ሐሳቡስ በማስገባት በመሆኑ እዛ ጋር ይደርሱበት የፈለጉትን አስቀድሞ ባለማስቀመጣቸው የነበሩት ገዢ መንግስታት እንደፈለጉ ማረክ ቻሉ። ምክር ሐሳቡን የሚፈልጉት ወስደው የማይፈልጉት ይችላሉት ወደ ጎን አሉት። ከዛ በኋላ ዛሬ የመን ምን አይነት ቀውስ ውስጥ እንዳለች ሁላችን እናቃለን። ዛሬ ሱዳን ምን አይነት ቀውስ ውስጥ እንዳለች እናቃለን። ስለዚህ አስቀድመን ግባችንን በግልጽ ማወቅ እንደዚህ አይነት አደጋዎችን ኢትዮጵያ እንደዛ ትሆናለች ማለት አይደለም ግን አደጋዎችን መቀነስ ይጠቅማል እንጂ አይጎዳም። ሌላው የኮሚሽኑ አሰራርን በተመለከተ አሳታፊ አይደለም ዲጂታል ቴክኖሎጂ አይጠቀምም ያልኩትን ሳቸው ፌስቡክ ይጠቀማል ብለውኛል። ትክክል ነው። በእርግጥ ኮሚሽኑ አንድ ሞባይል ስልክ ቁጥር አንድ መደበኛ ስልክ ቁጥር አለው። ሁለቱም ደጋግሜ ደውዬ አይነሱም። ፌስቡክ ስለዚህ በተገቢ ይጠቀም አይደለም። ቀጥሎ ደግሞ ፌስቡክ አለ። ፌስቡኩ
በተነጻጻሪነት ይሻላል። ነገር ግን ፌስቡክ ያንድ ወገን ነው። በዛ በኩል የሚነገርን ነገር ነው እንጂ እኛ ዜጎች የምንሳተፍበት ሐሳባችንን ቀደም እንደገለጽኩት የምናንሸራሽርበት ከኮሚሽነሩ ጋር ስራዎች ጋር በለት በለት ኢንጌጅ የምናረግበት መልኩ አይደለም የተቀረጸ ያለው። ስለዚህ መልካም ተግባቦት በሚፈጠር መልኩ አይደለም ፌስቡኩ ይሄን ለማለት ፈልጋለሁ። ስለዚህ ቀላል ቆ ነው ዲጂታል ዌብሳይት ለትንንሽ ነገሮችን ዌብሳይት እናወጣ አለ ወይም ደግሞ ሞባይል አፕሊኬሽን ሊሆን ይችላል። እነዚህን بنጠቀም የተሻለ ይመስለኛል እላለሁ። ሌላው የፖለቲካ ሁኔታውን በደንብ ማየት ማጤን ያለብን ይመስለኛል። ይህንም ስል ምንድነው በተለይ ከሰባዊ መብት አያያዝ ጋር በአሁኑ ሰዓት እጅግ በጣም የዘቀጠ የሰባዊ መብት አያያዝ ነው ያለን። ዘግናኝ ሞቶችን፣ ስደቶችን፣ ዘረፋዎችን፣ መፈናቀሎችን ብዙ ነገር አይተናል። በተለይ ደብረ ብርሃን ምንኖር በቅርባችን እጅግ በጣም ብዙ ዘግናኝ ነገሮችን እየሰማን እያየን ከሌላ ቦታ መጥተው በአካባቢዎች የሚኖሩ የሚነግሩንን እያየን ነው። እነዚህም የተበደሉ አካላት ሀዘናቸውን፣ ፍርሃታቸውን፣ በቀላቸውን፣ ቂማቸውን፣ መገለላቸውን፣ መረሳታቸውን የሚያብስ ትኩረት ሰጥቶ ያንን ትሪት ማድረግ የመንግስት ቀዳሚ ተግባር ሆኖ ባልተያዘበት በአሁኑ ወቅት ጭራሽም ስልጣን ላይ ያሉ ፖለቲከኞቻችን አብዛኞቹ የበላይነት፣ ያሸናፊነት፣ የጉልበተኝነት ስሜትን በሚያንጸባርቁበት በዚህ ወቅት የነጻነት ምህዳሩ በጣም በጠበበበት ከሌ ጋዜጠኞችና ፖለቲከኞች ታሰሩ፣ ተፈቱ የሚል ዜና ደጋግመን በምንሰማበት ወቅት እነዚህ ነገሮች ሳይረጋጉ ሀገራዊ ምክክር ማድረግ ፋይዳውን ያሳንሰዋል ለማለት ፈልጌ ነው። አመሰግናለሁ። በቀጣይ እኔ ጥያቄዎችን ለሁለቱም አቀርባለሁ። የመጀመሪያው ጥያቄ የማቀርበው ለዶክተር ንጉሱ አክሊሉ ነው። ስለዚህ የመጀመሪያው ጥያቄ ከአሳታፊነት አንጻር አሁን እየተካሄደ ያለው በሂደት ላይ ያለው የሀገራዊ ምክክር ሁኔታ እንዴት ሁሉንም ባለድርሻ አካል ሊያሳትፍ ይችላል የሚል ጥያቄ ነው ያለኝ። ምክንያቱም ቅድም እንደተጠቀሰው የተለያዩ ፖለቲካ ፓርቲዎች ኦሬዲ ቀድመው ከሀገራዊ ምክክሩ ወጥተዋል። እንደገና ደግሞ ማህበረሰቡም ይሄ ብዙም አዋጭም ነገርም አይደለም ደግሞም ተስፋም የለውም ብሎ ያለ ስለሆነና ይሄ ሂደት እንዴት ነው ሊሆን የሚችል የሚለው ነው። ሁለተኛው ጥያቄ ደግሞ እንዴትስ ደግሞ የማህበረሰቡን አጀንዳ ተደራሽ ልናደርግ እንችላለን? ሰው ሁለት ጥያቄ ነው ያለኝ፣ የኢንክሉሲቪቲ ጥያቄና አጀንዳዎችን ተደራሽ የማድረግ ሁኔታ እንዴት ነው የሚሆነው? ለዶክተር ዘላለም ጥያቄ አቀርባለሁ። ሀገራዊ ምክክር በዚህ ሁኔታ አስፈላጊ አይደለም፣ ተስፋ ሰጪም አይደለም ብለዋል። ስለዚህ ምን ሌላ አማራጭ አለዎት? ከሀገራዊ ምክክር ውጪ ሌላ ማህበረሰቡ ወደ ሰላም የሚመጣበት ምን ሌላ የሚያስቀምጡት አማራጭ አለ የሚል ነው። ሁለተኛው ጥያቄ ደግሞ የዓለም አቀፍ ተሞክሮዎችን እስካሁን ያሉትን እንዴት ታዩዋለ? ወይስ ምን ልምዶች አሉ? እኛ ከዛ መሀል ላይ ስላለን፣ አሁን ሂደቱ ላይ ስላለን ከዛ የምንወስዳቸው ተሞክሮዎች ካሉ የሚል ሁለቱ ጥያቄ ነው። በመጀመሪያ ዶክተር ንጉሱ አክሊሉ ምላሽ ይሰጡና ቀጥለው ደግሞ ዶክተር ዘላለም ይሄዳሉ። ቀረቡልኝ ጥያቄዎች ሁለት አይደሉም፣ ግን እንደ ሁለት እቆጥራቸዋለሁ። የመጀመሪያው ከአሳታፊነት አንጻር ያለው ሁኔታ እኔ እስከማውቀው ድረስ አገራዊ ምክክር ኮሚሽኑ እንደውም ጊዜ በጣም ፈጀበት እንጂ እስከ ወረዳ እስከ ሁሉም ወረዳዎች ድረስ የሚዘልቅ ከየወረዳው ተሳታፊዎችን በመመልመል ወደ ክልላዊና ወደ ብሔራዊ ወይም አገራዊ ምክክሩ መድረክ የሚያመጣ ተወካዮችን በጣም በጥሩ መንገድ ለመምረጥ ጥረት እያደረጉ ናቸው ያሉት።
አሁን ቀደም እንዳልኳችሁ አራት ክልሎች ላይ የአጀንዳ ለይታና የተሳታፊዎች ለይታ አካሂደዋል። አሁን የሱን ሪፖርት ስላልሰማው እንዴት ነበር የህብረተሰቡ አስተያየት? ጥሩ ነበር የሄዱት? ከኮሚሽኑም ይሁን ከህዝቡ የቀረበ ነገር በደንብ ስላልሰማው መናገር ባልችልም፣ ግን በንድፈ ሐሳብ ደረጃ እስከ ወረዳ ድረስ የሚدرس 9 በየወረዳው 99 የማህበረሰብ ክፍሎች የተለያዩ የማህበረሰብ ክፍሎችን የሚይዝ ወይም የሚያሳትፍ በጣም ዝርዝር የሆነ የተሳትፎ ፍሬምወርክ ወይም የተሳትፎ መዋቅር ይዘው እንደሚንቀሳቀሱ አውቃለሁ። እንዴት ማህበረሰቡን ተደራሽ ማድረግ እንችላለን የሚለው ይሄ መሰረታዊ ጥያቄ ነው። ቅድም ዶክተር ዘላለም እንዳለው አሁን ያለው የኮሙኒኬሽን አጠቃላይ ህዝቡንም ይሁን ሌሎችን አካላት የሚያሳትፍ በቂ የሆነ የኮሙኒኬሽን ስትራቴጂ አለ ብዬ እኔ ማላምን። ብዙ መሻሻል ያለበት ነገር አለ። የህዝብ ባለቤትነት መንፈስ የሚፈጠረው ለህዝቡ በሚገባ ይሄንን መረጃ በማድረስ አንድ፣ ሁለተኛ ደግሞ ከህዝብ ውስጥ በህዝቡ ልብ ውስጥ ያሉ የተለያዩ ሐሳቦችን ወደ ጠረጴዛ ዙሪያ የማምጣት ነገር ነው። ከዚህ አንጻር አጀንዳ ለይታውም በተቻለ መጠን ከታች ካለው ማህበረሰብ ወደ ላይ እንዲመጣ እየተደረገ ያለ ነገር አለ። ከዚህ በተጨማሪ ግን የፖለቲካ ፓርቲዎች አንዳንድ የፖለቲካ ፓርቲዎች ይሄን ነገር እንደማይደግፉት በፊትም ተናግረዋል። ይሄንን የአንዳንድ የፖለቲካ ፓርቲዎችን ተቃውሞ በተመለከተ ኮሚሽኑ ከነዚህ የፖለቲካ ፓርቲዎች ጋር የተለየ ውይይት ማድረግ እንዳለበት የተለያዩ አካላት ምክር እየሰጡ ነበር። አሁንም ያንን ምክር ተቀብሎ ኮሚሽኑ እነሱን ያነጋገረ እንደሆነ መረጃ አለ። ከዚህ በተጨማሪ ግን እኔ እንደው እንዳጠቃላይ መስጠት የምፈልገው ነገር የተለያዩ አገሮች ልምዶች የሚያሳዩን የፖለቲካ ፓርቲዎች ሁሉም ያልተሳተፉባቸው የተለያዩ ምክክሮች ተደርገዋል። አንዳንድ አገሮች ላይ የፖለቲካ ፓርቲዎች ባለመሳተፋቸው ምክንያት ራሳቸውን ከዛ ሂደት ያገለሉ ወይም ደግሞ ባለው መንግስት የተገለሉ ወይም በኮሚሽኑ የተገለሉ ፓርቲዎች ባሉበት ሁኔታ የምክክሩ አገራዊ ምክክሩ የሚጠበቅበትን ውጤት ሳያመጣ እንደቀረ ልምዶች አሉ ያንዳንድ አገሮች። ሌሎች አገሮች ውስጥ ደግሞ በተቻለ መጠን እዚህ ሂደት ውስጥ እንዲሳተፉ ቢወተወቱም አንገባም ብለው እንቢ በማለታቸው ምክንያት መጨረሻ ላይ ምክክሩ ተሳክቷል። እነሱ ግን የዛ አካል አልነበሩ። ፓፑዋ ኒው ጊኒ የሚባል አገር ውስጥ ይሄ ልምድ አለ። ስለዚህ የፖለቲካ ፓርቲዎች ይሄን ምክክር ያላቸውን ስጋት ያላቸውን ወቀሳ አቅርበው ለኮሚሽኑ የሚሳተፉበትን መድረክ ማመቻቸት ጥሩ ነው። ኮሚሽኑም ይሄን ነገር ችላ ሳይል እነዚህ የፖለቲካ ፓርቲዎች የሚሳተፉበትን ስርዓት መዘርጋት አለበት ይያምናለሁ። አመሰግናለሁ። ምን አማራጭ አለ ለተባልኩት ጥያቄ እንደዚህ ደረቅ ከማለት ይልቅ አሁን ያለው ሀገራዊ ምክክር ኦኬ ሂደቱ ይቀጥል፣ ግን ሂደቱ ሲቀጥል እንደዚህ ያሉን ስጋቶች እንዲቀረፉልን ጥረት ይደረግ ነው ቢደረግ ያን ያለ ነገሮች እስከተስተካከሉ ድረስ የራስ የሆነ ታላቅ ተስፋን ባያመጣ የተወሰነ ምንማርበት ነገር ኦኬ የተወሰነ ችግራችንን እምናይበት መንገድን ያሳየን ይችላል በያስባለሁ። ነገር ግን አሁን በተኩረት ቢያረክ ደስ የሚለኝ እምነት መፍጠር ነው እኛ ላይ። ምክንያቱም አሁን ያባለፉት 30 አመታት ታሪካችን እንደሚያሳየን ኦኬ እንደዚህ ህዝብ ያማከሩ የፖለቲካ አክቶች ድርጊቶች ብዙዎቹ የእውነትና የሚጠበቅባቸውን ውጤት ሳያመጡ ይቀራሉ። ለምሳሌ ያህል አንድ ነገር ማንሳት ፈልጋለሁ። የሽግግር መንግስቱ ጊዜ ህገ መንግስቱ ሲቋቋም በጣም ብዙ ህዝብ ተሳትፎበታል። ከተወሰኑ በተለይ በአካባቢያችን በደንብ ከምናውቀው ፖለቲካ ተወካዮች እንዳይገቡ እንዳይሳተፍ ከመደረጋቸው ውጪ በአብዛኛው የኢትዮጵያ ክፍል ተሳትፎበታል፣ ብዙ ሰው መክሮበታል። ነገር ግን ጥናቶች እንደሚያሳዩት አሁንም በህይወት ያሉ ሰዎች ደጋግመው እንደነገሩን አንዳንዶቹ እንደውም ኮሚሽን ውስጥም የስራ ድርሻ ያላቸው ይመስለኛል
كهزبو كما مكاكرو بفيت كادمو يتصافى نغر نبر هزبو مكاكرو فايدة يالو يتقيرى يتشاشالى نغر اندليلا ينغرون يالو ايي نغر دمو عند غزي بيتش عارلو كي 97 بوالا اديس ابا لاي بتكستو شجر يتقاقم كوميشن نبر አሁንም ከለውጡ ማግስት ላይ ተቋቋመ ኮሚሽኖች ነበሩ ብዙዎቹ ህዝብ አማከረን አወያየን ይሉናል እንጂ ቀድሞ የተጻፉ ናቸው እና ይሄኛውስ ቀድሞ የተጻፈልን ነገር እንደሌለ በምን እንበል እና እንደ አይነት ነገሮችን እምነት እንዲያድርብን በግልጽ መገለጽ እንዳለባቸው እና ይሄ አለመሆኑ ደግሞ በጣም እንደሚያሳስበኝ ለመግለጽ ፈልጋለሁ አመሰግናለሁ በቀጣይ ከእናንተ ለሁለቱም ተከራካሪዎች ጥያቄዎችን ታቀርባላችሁ ይልማታች ይባላለሁ ያው የመጣሁት ከመያድ ነው የኔ ጥያቄ ምንድነው አሁን ያለው መንግስት እኔ እንግዲህ ከመጣበት አንድ አመት ብቻ ነው ቁጭ ብዬ ተጠበቅኩት እንጂ ከዛ በኋላ ስታገለው ይኖርኩት ፍጹም ዲክቴቶሪያል ሬጂም ነው ያለው አሁን እናንተ የምትሄዱበት ቆንጆ ነገር ነው ግን ይሄንን ተግባራችሁን ለመተግበር የይዘት ለውጥ ባይኖርም ከ30 አሁንም አመት 33 አመት 32 አመት አካባቢ ሊሆነው ነው ተመሳሳይ ሁኔታ ነው ያለው እንዴት አርጋችሁ ምን አቅም ቢኖራችሁ የቱ እንደው አንበሳ ካለም ሆናችሁ በስተቀር ጥርስ የሌለው አንበሳ ነው የሚባለው ይሄን መንግስት ተጋፍታችሁ ሰላም አምጥታችሁ ህብረተሰባችንን ትብታረጉ ደስ ይለኛል ግን ምን አቅም አላችሁ በኢኮኖሚ በሱ እየተረዳችሁ ምን ሁኔታ ሱ እየፈጠራላችሁ ያገራችንን ሁኔታ ውስጡን ታቁታላችሁ እዛ ዝርዝር ውስጥ አልገባም ጊዜም ስለማይበቃኝ ይሄ ውስብስብ ነገር ባለበት ሁኔታ እንዴት ዳር ታደርሱታላችሁ እኔ የማቀርበው ጥያቄ በአንኝነት የምክክር አዋጁም ላይ ግቦቹ ተቀምጧል ተብሏል ዶክተር ሲያስቀምጡና አንድ 6 ግቦች አሉት ብሏል በምክክር መድረኩ የሚመጡት ሐሳቦች ውጤታማ የሚሆኑት በአንኝነት ከመንግስት መልካም በመንግስት መልካም ፍቃደኝነት የተመሰረተ ነው የሚል ሐሳብ አለኝ ምክንያቱም ውጤታማ የሚሆኑት እነዛን ሐሳቦች መንግስት ተቀብሎ ወደ ተግባር ሲቀይራቸው ነው ስለዚህ ባንኝነት ውጤታማ እንዲሆን የህብረተሰቡ ሐሳብ ውጤታማ እንዲሆን የመንግስት መልካም ፍቃደኝነት ላይ የተመሰረተ አይሆንም ወይ ይሄን እንዴት ያዩታል ነው ምለው አመሰግናለሁ ከፍትህና ከውይይት የቱ ይቅደም የብዙ ሀገራት የአግራይ ውይይት ውጤታማ ያልሆነበት እነቱ ኒውዚያ አራት ጊዜ የደገሙበት ዋናው ምክንያት መጀመሪያ አገሪቱ ላይ ፍትህ ሊፈጽ ሊሰፈን ስላልቻለ ነው ሶ አገሪቷ ላይ ከባድ የተባሉ ሰብአዊ ወንጀሎችን ሲፈጽሙ የነበሩ ሰዎች ከንጹሃን ጋር እኩል ተቆጥረው ወንበር በኩል ወስደው ውይይት በሚቀርቡበት ሁኔታ አገሪቷን ለብዙ አመታት ያክል ብዙ ቢሊየን ዶላሮችን ያሳጡ ሰዎች ገንዘባቸውን ይዘው ተወያይ ሆነው እኩል ወንበር ይዘው በሚቀርቡበት ሁኔታ ልክ እንደ ቱኒዚያ አንደኛ አድርገናል ሁለተኛ አድርገናል ብለን ለመናገር ካልሆነ በስተቀር ውጤታማ ይሆናል ብለው ያስባሉ ወይ ዶክተር አልማዝ አፈራ ባላለሁ ከደብረ ብርሃን ዩኒቨርሲቲ ነው የመጣሁት ኮሚሽኑ በኔ እይታ አስፈላጊነቱ ምንም ጥያቄ የለውም በጣም ተገቢ ነው አሁን የተዘጋጀው ይህ መድረክ ያስፈልጋልና አያስፈልግም አሁን ሳይሆን ቀደም ብሎ ለምን አልተደረገም አደም ብሎ ወደ ህዝብ እንዲገባ ለምን አልተደረገም የሚል ጥያቄ ለማንሳት ነው አመሰግናለሁ የአገሩን ባህል ለምሳሌ ቀድም እንደ ምሳሌ ጋሞን ጠቅሳቸዋል ሌላውን እንተውና በሻው ውስጥ ብዙ ሴቶች የሚታወቁ አሉ በዚህ በሰላም ማስከበር ወይንም በሽምግልናው ጉዳይ በኦሮሞው በአማራው ነገር ግን ኮሚሽኑ ኡነት ይሄን ባህል የማቁ ሰዎችን ነው ይዞ የሚንቀሳቀሰው ወይንስ እንደዚህ የተማሩትን ብቻ ከከተማ ወልደ ማርያም ገብረ ማርያም እና ሰብሰባ ላይ ተገኝ ነው እኔ ይቅርታ አርጉልኝና የተማረ ብቻ ነው በኢትዮጵያ ውስጥ ያውም አይ ድንቄም ትምርቱም ከ27 አመት በኋላ እናውቀዋለን አገሪቷ እንዴት እንደሞተችም ስለማቀው ግን የተማረ ብቻ ነው ወይ ገጠር ተወልደን አድገን እኮ ጨጓራና ጉበቷን የዚችን አገር ከሰሜን እስከ ደቡብ እናውቀዋለን ይሄንን ምስጢር የሚያቁ ነገሮችን
የጋለውን እሳት የሚያበርዱ ነገርን የሚያቁ ይሄን ይዞ ነው ኮሚሽኑ ምንቀሳቀሰው ግን እነማን ናቸው ሚስጥር የሚያቁ እነማን ናቸው ባህል የሚያቁ እነማን ናቸው ያገሪቷን ባህል ከደቡብ እስከ ሰሜን የሚያቁ ይሄንን መጀመሪያ በቀበሌ ደረጃ አጥንቶ ነው መሄድ የሀገራዊ ምክክር ኮሚሽኑ ግን አዋቂዎች እነማን ናቸው በትክክል የሚያስቀምጡ እነማን ናቸው አገራቸውን አንጠርጥረው የሚያውቁ እነማን ናቸው ብሔር ብሔረሰቡን ምን ይመስላል ብሎ የሚያውቁ እነማን ናቸው ይህንን ይዞ ነው መንቀሳቀስ ያለበት አመሰግናለሁ ዶክተር ዘላለም ደግሞ በዚህ በተቃራኒ ሀሳብ ቅድም ስታነሱ ስጋቱን ነው ያስቀመጡት እንጂ ከሀገራዊ ምክክር ውጪ ምን ያስፈልጋል የሚለውን በሀሳብ ተደግፎ መፍትሄ እንዲሆን ኢትዮጵያ አሁን በርካታ ህዝብ እየተፈናቀለ ነው እየሞተ ነው ቆመናል እንጂ በቁማችን ሞተናል አምራዎች ሞቷል ይሄን የሚያከም ሀሳብ አላስቀመጡ ስጋቱን ብቻ ነው ያስቀመጡት ስለዚህ ይሄንን በምን ተንተነው አስረድተው መፍትሄ መውጫ መንገድ ያስቀመጡበት መንገድ ስለሌለ ይሄ ላይ ሀሳብ ብሰጡ ለማለት ነው አመሰግናለሁ ዶክተር ዘላለም ቀደም ሲያነሱ ምን ብለዋል የቴክኖሎጂ ተደራሽነቱ አናሳ ነው ዌብሳይት እንኳን የለውም አንድ ስልክና ምናምን ተብሎ ነው የተነሳውና የኢትዮጵያ ህዝብ ስንት ፐርሰንቱ ነው የቴክኖሎጂ ተጠቃሚ የሆነው በትክክል ተደራሽ ምን ሆነው በዌብሳይትና በፌስቡክና በስልክ ብቻ ነው ወይ ማህበረሰቡ ጋር በመንድነው ምን ደርሰው አሁን እኮ አርሶ አደሮችን አብዛኛው ለስልኩ እንኳን በአብዛኛው የማይጠቀማልና ምን ተጠቅመን ነው ቴክኖሎጂው ከቴክኖሎጂው ውጪ ምን ተጠቅመን ነው ህዝባችንን ተደራሽ ለምናደርገው ምን ሐሳብ አለ እዚህ ላይ በሁለቱም ሐሳብ የሚል ሐሳብ ስለላይ ነው አመሰግናለሁ መንግስቱ ነው የሚባለው ከደብረ ብርሃን ከተማ ምክር ቤት ነው የመጣሁት ያነሷቸው ስጋቶች እንጂ መከራከሪያ ነጥቦች አይደሉም በብዛት ሳያቸውና ያነሷቸው ስጋቶች ቢቀረፉ የምክክር ኮሚሽኑ አስፈላጊ ነው ብለው ያምናሉ ወይ ነው ጥያቄ አመሰግናለሁ ማህሙድ መሐመድ ባላለሁ ከእስልምና ጉዳይ ምክር ቤት ነው የሰላም ጦት መፈናቀል ጦርነት ሞት እንደል በመንቀሳቀስ ያለ መቻል መፍትሄ የለውም ወይ ምንድነው መፍትሄውስ የሚል ነው የኔ አጭር ጥያቄ አመሰግናለሁ ሁላችንም እንደምናውቀው ተደጋግሞም እንደተነገረው ውይይት ምን ጊዜ ማስፈልጊ ነው በተለይ ሀገራዊ ውይይት በተለይ ሀገራዊ ምክክር አስፈላጊ መሆኑ የታወቀ ነው የችግሮቻችንን የግጭቶቻችንን ምንጩን እንድንለይ ያረጋናል የመፍትሄ ሐሳብ እንድናቀርብበት ያረጋናል ይሄ እውነት ነው አይደለም በሀገር ደረጃ በቤተሰብ ደረጃም ውይይት እንደሚጠቅም ሁላችንም እናቃለን ባህላችንም ስለሆነ አዲስ ነገር አይደለም ነገር ግን እንዲህ በትልቁ ይሄን የሚያክል ግዙፍ ኢኒሼቲቭ ብዙ ግዙፍ የሆነ የፖለቲካ አክት ሀገራዊ ምክክር ለብዙ 10 ዓመታት ሲጠበቅ የነበረ ሀገራዊ ምክክር ሲደረግ ምን ነባራዊ ሁኔታዎች ላይ ሆነን ነው የሚለው ማሰብ ይገባል እነዛ ነገሮች ካልተሟሉ ስኬታማ አይሆንም ማለት ነው እ አይደለም በአገር ደረጃ በቤት ውስጥም እንወያይ ብሎ አባት ልጆቹን ጠርቶ እዛ ጋር በኩልነት ስሜት ሌሎች ተጓዳኝ ነገሮችን አመቻችቶ ካልተወያየ ውይይታቸው ፍራማ አይሆንም የሱም ብቻ የጉልበተኛውን ብቻ ሰምተው ዝም ይላሉ ልጆቹ ማለት ነው እንደዛ እንዳይሆን ነው እንጂ መቼስ ሳቸው ቀደምም እንዳሉት ሀገር ያለ ምክር ቤት ያለ ማገር ነው አይደል ነገር እንደማይሆን ጠፍቶን አይደል ስለዚህ እነዚህ ስጋቶች አልቋቸው ከልብ ስለሚያሰግሩ ነው እና ዋና ዋና ምክንያቶች የምንነው እንደ እነዚህ ነገሮች ያላሟሉ ሀገሮች ወድቀው ስላሳዩን ነው ሩቃን ሄደም የመንንና ሱዳንን እንይ ነው
የቴክኖሎጂ አጠቃቀሙን በተመለከተ ይሄን በጣም ነው የሚያሳስበኝ ምክንያቱም እሺ የገጠሩን ራስ ተደራሽነቱ ሌላ ጥያቄ ነው ከባድ ነገር ነው እሺ ሲቀር እኛ የከተማዎች ራሳችን የቴክኖሎጂ አክሰስ ያለን እንዴት ነው ተደራሽ የሚያደርገን እንዴት ነው የሚያሳትፈን አሁን የተጠቀመ ያለበት ነገር ትክክል እንዳልሆነ ለማሳየት ነው ይሄ በጣም ያሳስባል በነገራችን ምክንያቱም አሁን ብቻ አይደለም በኋላ የምክር ሐሳቡን ልፈጽም ሲል ለተግብር ተብሎ ሲመጣ ህዝቡ የባለቤትነት ስሜት አይሰማውም እሳቸው እንዳሉት ህዝቡ የነቃት ተሳትፎና ድጋፍ አያረግም ምክንያቱም ሂደት ውስጥ አልነበረማ በግልጽ ተሳታፊ እንደነበር ተደረገ ይህም በጣም ያሳስበኛል በተረፈ እነዚህ ስጋቶች ቢቀረፉ ተቀርፎ ቢሆን ኖሮ እነዚህ የተመቻቸ ሁኔታ ኖሮ ቢሆን ኖሮ ሀገራዊ ምክክር እየተካሄደ ያለው ትልቅ ነገር ትልቅ ተስፋ ይዞልን ይመጣ ነበር እነዚህ ባለመሆናቸው ነው ትልቅ ተስፋ እንደማልጠብቅ ለማሳየት የሞከርኩት አመሰግናለሁ ዶክተር ዘላለም ወንድሜ በተደጋጋሚ ሱዳንና የመንን ያሳየናል እኔ ደግሞ ሩዋንዳና ደቡብ አፍሪካን አሳያቸዋለሁ የ በመከክር ችግሮቻቸውን የፈቱ ሀገሮችም አሉ እና ከድካማቸው ምንማራቸው ሀገሮች እንዳሉ ሁሉ ከስኬታቸው ምንማራቸው ሀገሮች እንዳሉ ልናገር ፈልጌ ነው አባቴ ስሞን ስላልያስኩ ይቅርታ አርጉልኝ ስሞን ስላልሰማው ነው ስለ ባህላዊ ስርዓት የተናገሩት ነገር በጣም በጣም ጠንካራ ነገር ነው እኔ 100% ነው ከርሶ ጋር ምስማማው በጣም ነው ማከብረው ይሄ ሀገራዊ ምክክር ኮሚሽን ከመስረታው ጀምሮ አዋጁም ላይ በነገራችን ላይ ተጠቅሷል የአገር በቀል ባህሎችን የችግር መፍቻ መንገዶችን በሚገባ ይወስዳል በሚገባ ይተቀማል የሚል ነገር አለ እኔም ባለኝ መረጃ እንዲህ አይነት ነገር የማስተናገድ ፍላጎት አላቸው እንደው ለመረጃ አክል የኮሚሽኑ ሊቀመንበር ፕሮፌሰር መስፍን የስነ ልቦና ባለሙያ ብቻ ሳይሆኑ የሳይኪያትሪ የስነ አምሮ ባለሙያ ብቻ ሳይሆኑ የኢትዮጵያ ሀገር ሽማግሌዎች ማህበር ሰብሳቢ ነበሩ ከሁሉም ስፍራዎች የተውጣጡና ሽማግሌዎች የመማክርት ጉባኤ ውስጥ የነበሩና ይሄን በዚህ ስራ ብዙ ችግሮችን የፈቱ ናቸው ይሄን ነገር በሚገባ ያውቁታል በተደጋጋሚም ከሳቸው ጋር የነበረኝ ውይይት ያን ነገር ሲናገሩ ስለምሰማ ይሄንን የሽምግልና ነገር እንደው እንደ ነገሩ እንደማይወስዱት እርግጠኛ ነኝ እኔ ይወስዱታል ብዬ እንደ ነገር ይወስዱታል ብዬ አላምንም ነገር ግን አደራምለው አሁን በዚህም አማራ ክልል ላይ ኮሚሽኑ መጥቶ ውይይት በሚጀምር ጊዜ ይሄን ነገር አስረግጠው አባቴ አስረግጠው መንገር ይገባውታል አሁን እኛ አንዳንዱን ጥያቄ እኔ መመለስ አልችልም የኮሚሽኑ አባል አይደለሁም እናንተ ብላችሁ ጋሽ ይልማ ሲጠይቁ እኔ የኮሚሽኑ አባል አይደለሁም የገለልተኛ የሆነ ባለሙያ ሆኜ ነው እዚህ የመጣሁትና ሲመጡ ግን እነዚህ ኮሚሽነሮቹ አሁንም በመታገኙት አጋጣሚ ይሄንን ነገር አጠንክሮ አስምሮ መናገር ጥሩ ነው ይሄ ካልገባ ደግሞ መፍትሄ እንደሌለ እኔም እርግጠኛ ነኝ ምን አቅም አላችሁ ወይም ኮሚሽኑ ምን አቅም አለው መጨረሻ ላይ አስገዳጅ አይደለም በመንግስት መልካም ፍቃድ ነው የሚለው ነገር እኔ ከሌሎች ሀገሮች ልምዶችም እንደማየው እኛም ከሰራነው ጥቂት ስራ አንድ ነገር ላብረታታችሁ ፈልጋለሁ ይሄ ምክክር ኮሚሽን ከተጀመረ በኋላ መንግስት ነው ያቋቋመው እና መጨረሻም ላይ መንግስት የፈለገውን ያደርጋል ብዬ እኔ አልቀበልም እንደ ግለሰብ መቀበለው ነገር አይደለም መንግስት አንድ አካል ነው አንድ ተዋናይ ነው በዚህ ሂደት ውስጥ አገራዊ ምክክር ኮሚሽን ውስጥ የመንግስት ተወካዮች ብቻ ሳይሆኑ ህብረተሰቡን በተለያየ መንገድ የሚወክሉ ሰዎች በሙሉ ይሳተፋሉ። ምናልባት ከእናንተም ውስጥ የምትሳተፉ ሰዎች ልትኖሩ ትችላላችሁ። እና በኋላ የሚወጣው ውጤት አተገባበር ላይ እናንተም የራሳችሁን ተጽዕኖ እያሳረፋችሁ መሄድ አለባችሁ እንጂ ለመንግስት ዝም ብለን የምንተው አይደለም። ለምሳሌ ልንገራችሁ 7 ሀገሮች ውስጥ አሁን ስማቸውን በዝርዝር አልነግራችሁም
ሰባት ሀገሮች ውስጥ ራሱ የምክክር ሂደቱ የተጀመረው በህዝባዊ ግፊትና ጫና ነው እና አውንታዊ የሆነ ጫና በመፍጠር ግፊት በመፍጠር መንግስት ይሁን ሌሎች የፖለቲካ መሪዎቻችን እነዚህ ለሀገር የሚጠቅሙና የሚበጁ ነገሮች በስራ ላይ እንዲያውሉ ማድረግ እንችላለን ብዬ ነው ማምነው። አንድ ምሳሌ ልንገራችሁ። የታሪክ ትምህርት ከ1997 አካባቢ ጀምሮ ቆሞ ነበር። እኛ ከሰላም ሚኒስቴር ጋር አንድ ላይ ሆነን የታሪክ ባለሙያዎችን ከሁሉም ዩኒቨርሲቲዎች አሰባስበን የታሪክ ትምህርት በዚህ በአጠቃላይ በኢትዮጵያ ታሪክ ጉዳይ ላይ ያሉትን ችግሮች ተወያይተው የመፍትሄ ሐሳብ እንዲያመጡ ጠየቅናቸው። እኔ አንድ ጊዜ ነው ያወቅኩት የታሪክ ትምህርት ከ1997 ጀምሮ በአዲስ ለሚገቡ ተማሪዎች በዩኒቨርሲቲዎች ውስጥ መሰጠት እንዳቆመ ያን ጊዜ ነው ያወቅኩት። እና አራት ቀን እነዚህ የተለያየ አመለካከት ያላቸው የታሪክ ፕሮፌሰሮች አንድ ላይ ከቆዩ በኋላ እኔ በአይኔ ያየሁትን ነው መሰክርላችሁ። የሆነ ነገር አሁን ከብዙ ጥረት በኋላ እነዚህ ባለሙያዎች ማህበር አቋቁመው የታሪክ ትምህርት የተቋረጠው የታሪክ ትምህርት ለምን እንደቆመ በደንብ ጥናት ተደርጎ ያልተስማሙባቸው አንቀጾች ላይ ስምምነት አድርገው እኛ ባደረግነው ሂደትና በሌሎች ተመሳሳይ ሂደቶች አሁን ከዚህ አመት ጀምሮ በሁሉም ዩኒቨርሲቲዎች ያሉ ተማሪዎች የታሪክ ትምህርት ሳይማሩ እንዳይወጡ ተደርጓል። አሁን ይሄንን እኔ ዝም ብል እናንተ ዝም ብትሉ እንዴት ማምጣት ይቻላል? ስለዚህ ዝም ማለት አማራጭ አይደለም። ሁሉንም ነገር ለመንግስት አሳልፎ መስጠት ትክክል አይመስለኝም። ከፍትህና ከውይይት እቲው ቀደም የሚለው የወንድሜ ያቶላከ ጥያቄ ይሄ እንግዲህ አሁን እንደምታቁት የሽግግር ፍትህ ላይ አማራጭ ፖሊሲዎች ላይ ውይይት ተጀምሯል። ይሄ በፍትህ ሚኒስቴር የሚደረግ ሂደት ነው። ይሄ ደግሞ የፕሪቶሪያውን ስምምነት ተከትሎ የመጣ የፕሪቶሪያ ስምምነት ላይ የሽግግር ፍትህ ማቀፍ ይሰፍናል የሚል አንድ አንቀጽ ስላለ ያንን ተግባር ላይ ለማዋል ተብሎ መንግስት የጀመረው ሂደት አለ። እሱ ለብቻው እየሄደ ነው ያለው። አሁን እንደውም እየመጣ ያለው ጥያቄ የሽግግር ፍትህ ፖሊሲ አማራጮችን የሚቀርጸው ይሄ ወይም በኋላ ፖሊሲ ሆኖ የሚወጣውን ነገር የሚያስተባብረው አካል ከሀገራዊ ምክክር ኮሚሽኑ ጋር እንዴት አድርጎ እየተናበበ ይሄድ የሚለውን ነገር ብዙ ጥያቄዎች እየተነሱ ነው። እኛም ይህን ጥያቄ እያነሳን ነው። በነገራችን ላይ እየተናበቡ እንደሚሄዱ ተስፋ አደርጋለሁ። ግን ይሄኛው መቅደም አለበት ያኛው መከተል አለበት የሚለው ነገር ከሌሎች ሀገሮች ልምዶች እንደዚህ አይነት ፎርሙላ የለም። ይሄ ቀድሞ ይሄ ከተል ያ ቀድሞ ይሄ ከተል የሚል ግን እንደየሀገሩ ነባራዊ ሁኔታ አንድ ላይ ሊሄዱ ይችላሉ፣ አንዱ ሊቀድም ይችላል፣ አንዱ ሊከተል ይችላል። ግን ሁሉም ጠቃሚ ሂደቶች ናቸው። በተቻለ መጠን የምንችለውን አስተዋጽኦ እያደረግን መሄድ አለብን። ዶክተር አልማዝ ያነሱት ጥያቄ ይሄ ውይይት መደረግ ያለበት ቀድሞ ነው። ይሄ ውይይት በሁሉም አገሮች ወይም በሁሉም ክልሎች ውስጥ መደረግ እንደነበረበት እኔም አምናለሁ። ግን አንድ እንደው ምሳሌ ብሰጦ ዶክተር አልማዝ የዴስቲኒ ኢትዮጵያ ሂደት ሲጠናቀቅ 50 የፖለቲካ መሪዎችና ሌሎች ተጽኖ የሚያመጡ ሐሳብ የሚያመነጩ ብለን የመረጥናቸው 50 የሚጠጉ ሰዎች ንጋት የሚባል አንድ ለኢትዮጵያ ንጋት የሚሻል የሚባል አንድ ቢሆን አራት ሴናሪዮስ ወይም ቢሆኖች ቀርጸው ነው የተለያዩት። ንጋት፣ ሰባራ ወንበር፣ አጼ በጉልበቱና የፉክክር ቤት የሚል እና በሚቀጥሉት 20 አመታት ውስጥ ኢትዮጵያ ከነዚህ አራት ቢሆኖች የትኛው ነው የምትሆነው የሚል ውይይት ነው ያደረጉት። እና ብዙ ውይይት ካደረጉ በኋላ እነዚህ አራቱም አማራጮች አሉ፣ አራቱም ሊከሰቱ ይችላሉ ኢትዮጵያ ውስጥ፣ ነገር ግን ንጋት ይሻለናል ብለው ለህዝብ ይፋ አድርገው ንጋት እንዲመጣ ግን ሶስት ነገሮች ያስፈልጉናል ብለው ሶስት መንገዶችን አመላክተው ነው የሄዱት። አንዱ ብሔራዊ እርቅ ያስፈልገናል የሚል ነው። ሁለተኛው የጠረጴዛ ዙሪያ ውይይት፣ ከጠመንጃ ፈሙዝ ይልቅ የጠረጴዛ ዙሪያ ውይይት እያደረግን ካልሄድን ንጋት የሚባለው ነገር አይመጣም ብለው ነው የሄዱት። ሶስተኛ ገለልተኛ የሆኑ ተቋማት፣ ከመንግስት ውጭ የሆኑ ገለልተኛ ተቋማት እየተገነቡ መሄድ አለባቸው የሚል ምክር ነው የሰጡት። እና ይሄንን ነገር የተለያዩ የህብረተሰብ ክፍሎችን እያናገርን ብዙ ነገር እያደረግን አቅም እጥረት ስላለን ሁሉም ጋር መሄድ አልቻልንም። ግን በተቻለ መጠን በዚህ ነገር ላይ አንድ መግባባት ላይ ከደረስን በኋላ የአገራዊ ምክክር መጀመር አለበት፣ እነዚህ ሰዎች የመከሩን ምክር በጣም ጠቃሚ ነው ብለን እሱን ይዘን ሄደን ነው ቅድም ማይንድ የሚባለው ሁሉን አቀፍ ሁሉን አካታች
አግራይ ምክክር ውጥንም ይባል 8 ድርጅቶች አሉበት የኢትዮጵያ ፖለቲካ ፓርቲዎች ጋራ ምክር ቤት የሰላም ሚኒስቴር እና እርቅ የብሔራዊ እርቅ ኮሚሽን ያን ጊዜ ነበረው እና ሌሎች 5 መንግስታዊ ያልሆኑ ድርጅቶች ከዴስቲኒ ኢትዮጵያን ጨምሮ አንድ ላይ ሆነን ይሄን ማይንድ የሚባለውን ውጥን ሁሉን አካታች ሀገራዊ ምክክር ውጥን እኛንን የጀመርነው 18 ወር ገደማ ከሄድን በኋላ ይሄ ስራ በትክክል ተቋማዊ ቅርጽ ኖሮት ማንዴት ተበጅቶለት መሄድ አለበት በሚል መንግስት አምኖበት ኮሚሽኑ የተቋቋመው በአዋጅ እንደገና ደግሞ ኮሚሽነሮች የተሾሙት ይሄንን ስራ ከዚህ ስራ የተነሳ ነው። ስለዚህ ትንሽ ይሄንን ባክግራውንዱ መንገር ይጠቅማል ብዬ ነው ለዶክተር አልማዝ። ተከራካሪዎች ያው በሐሳብ ላይ ነው የተከራከሩት ያው እርስ በርስ በእናንተ ፊት እንዲጨባበጡና ሰላም እንዲባባሉ እናደርጋለን። አመሰግናለሁ።